ሰላም ሰላም፣ እንዴት ናችሁልኝ ውድ የቻናሌ ቤተሰቦች? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። ለመጀመሪያም ጊዜ ያው ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ ቆንጆ ራይዝ በድንች ወይ ደግሞ በድንች ጥብስ ይዤላችሁ መጥቻለሁ። ትወዱታላችሁ። ወደ አሰራሩ እንሄዳለን። ያው ወደ አሰራሩ ስንሄድ እዚህ ጋር ሁለት ድንች አለኝ። ሁለት ራስ ድንች ለአንድ ከግማሽ ሩዝ ነው የምጠቀመው። ያው ሩዝ በአትክልት ነው የማደርገው በእርግጥ እና እዚህ ጋር ከላጥኩ በኋላ ያው ውሃውን እንደዚህ ማድረቅ ይኖርብናል ስለምጠብሰው። ከዛ በስሱ ቶሎ እንዲበስልልኝ በዚህ መልኩ እከትፈዋለሁ። የዚህን ያህል ስስ በደንብ ሁሉንም ከከተፍኩ በኋላ ውሃ ስላለው ውስጡም ውሃውን እንደዚህ በሶፍት በፔፐር ታወል ወይ በሶፍት እናደርቀዋለን። በሶፍትም የሌላችሁ ያው ኪችን ውስጥ የምትጠቀሙበት ጨርቅ ሊሆን ይችላል፣ ነጠላም በሱ ማድረግ ይቻላል። ይሄው እንደዚህ ነው። ከዛ ራይዙን አዘጋጃለሁ። ድስት እዚህ ጋር አዘጋጅቼ ሁለት የሾርባ ማንኪያ ዘይት ነው የተጠቀምኩት ለራይዙ። ያው በጣም አላበዛበትም እና ሽንኩርት ደግሞ ግማሽ ራስ ሽንኩርት፣ አነስ ያለ ግማሽ ራስ ሽንኩርት። ሽንኩርቱን አበስልና ትንሽዬ እርድ አደርጋለሁኝ። የሩብ ሩብ የምታክል እርድ ጨምሬያለሁ። ከዛ ከሱ ጋር እንትን ካልኩ በኋላ እዚህ ጋር አትክልቶቹ ፍሮዝን ውስጥ የሚገባ በረዶ ቤት የሚቀመጠውን ፍሮዝን ውስጥ የለውን የተጠቀምኩት። ያው እናንተ ፍሬሹ ከተጠቀማችሁ ፎሶሊያውን ቀድመን ከዛ ካሮቱን ያው በቅደም ከተከተል እንዲጠበስ ማድረግ እንችላለን ማለት ነው። ከሙን የጨመርኩት ቅመም እዚህ ጋር ከሙን በጣም ያጣፍጣል፣ ለራይዝ ቆንጆ ነው፣ ጣዕም ያደርጋል እና ከሙን የጨመርኩት አሁን እና ብዙ ሰዓት አይፈልግም፣ ያው ረጅም ሰዓት አይፈልግም። ፍሩዝ ቶሎ ነው የሚበስለው። የተወሰነ እንዲጠበስ ተውና ድንቹን ያው ከቲሹ ላይ እንደዚህ አድርጌ አንስቼዋለሁኝ። ትንሽ ጨው ጨምርበታለሁ ከመጥበሴ በፊት። እንደዚህ አደርገዋለሁ። ከዛ አትክልቱን በዚህ መልኩ እንደዚህ የተወሰነ አብሮ ከተጠበሰ በኋላ ከራይዙ ጋር ደግሞ ያው ስለሚበስል ብዙ ስለማይፈልግ እንዳልኳችሁ ራይዙን እጨምራለሁ። ራይዝ አንድ ከግማሽ ነው የተጠቀምኩት። ያው አጥቤ በዚህ መልኩ እንደዚህ እንደዚህ አድርጌ ትንሽ ደቂቃ ያው ብዙም አላቆየውም፣ አንድ ሰከንድ አንድ ሁለት ሶስት ሰከንድ የሚሆን አብሬ ከእንደዚህ እጠብሰዋለሁኝ። ከዛ የፈላ ውሃ ጨምርበታለሁ። አንድ ከግማሽ ራይስ ሶስት ኩባያ ነው የተጠቀምኩት። ያው ግን እንደ ጋዝ አለኳኩሳችሁ ነው። በጣም በኃይል ከሆነ ወዲያው አሁን ስለሚመጣው ቶሎ ላይ አበስልልን ስለሚችል ውሃ ከፈለግን ያው በኋላም ላይ ማየት ይቻላል። ከዛ እዚህ ጋር ጨው አንድ የሻይ ማንኪያ ጨው አዘጋጅቻለሁ። ሁሉንም አልጨመርኩትም እዚሁ ላይ አሁን ውሃ እንደዚህ አድርጌ ውሃው ላይ ነው የምቀምሰው። ያው ጨው የሚያስታውቀው በውሃው ላይ ሲሆን ነው ራይዝ እና ራይዙ ጨው ከሌለው ውሃ ከሌለው በኋላ ግን ብንጨምር ያው አይዳረስም አይቀላቀልም እና ራይዝ ስንቀቅል ያው ውሃ ላይ ነው የምጨምረው እኔም በብዛት ያው አብዛኛውን ሰው እንደዛ ነው የሚያደርገው። የማያደርግ ሰው ካለ ለመንገር ነው እና ያው ጋዙን በጣም ቀንሸው ከተንተከተከ በኋላ ከድኛው እንትን ብየዋለው እንዲበስል ማለት ነው። አንድ ቁጥር መጨረሻ ላይ አድርጌዋለሁ ሩዙን። ከዛ እዚህ ጋር እንዳያችሁ ዘይት ትንሽዬ ዘይት አድርጌ ድንቹን እጠብሰዋለሁ። ያው ችፕስ ቢሆን ዘይቱን በደንብ አድርገን ይፈልጋል እና አሁን እኔ ትንሽ ነው ያደረግኩት እዚህ ጋር ለመጥበስ ነው። ያው ችፕስ አይደለም ከራይዝ ጋር ስለሆነ የምሰራው እና ያው በዚህ መልኩ እንደዚህ ከታች ከተጠበሰ በኋላ ከላይም እየገለበጥኩኝ እጠብሰዋለሁ እና በደንብ የበሰለ ካለ ወዲያው እናወጣዋለን። ቀድሞ የበሰለ ካለ
ከዛ ድንቹ እኔ ሁለት ራስ ነው እንዳልኳችሁ የዚህ ያዘጋጀሁት፣ ለዛ ለሁለቴ ነው የሚያስጠብሰኝ እና ይህንን ማውጣት ይኖርብኛል። ከጎኑ ሌላ ሶፍት ላይ አድርጌ ቅባቱን ወይ ዘይቱን እንዲመጠው አደርግና እና ሌላውንም እንደዚህ አገላብጠን እንጠብሰዋለን። ከዛ ሁለተኛውን ነው የጨመርኩት። እሱን ካወጣው በኋላ ሩዙ እዚህ ጋር ምን እንደደረሰ አይተናል። ትንሽ የውሃ ነገር አለው። እሱን እስኪመጣው ጋዙን አጠፋውና ከድነዋለው። ይበቃዋል። ጨውንም ቅድም ቀምሸው ቆንጆ ሆኗል ማለት ነው። ከዛ ሁለተኛው እዚህ ጋር የጨመርኩት ከበሰለ በኋላ ዘይቱን ነው ማውጣውን ለማውጣት ሌላ ለእቃ ላይ አላደርገውም፣ ራሱ ላይ ነው ማዘጋጀው። ዘይቱን አንጠፍጥፌዋለሁ ወይም ክዳን ላይ አድርጌ ክዳኑን ከድኜ ዘይቱን አውርጀው የተወሰነ ነው ያለው። ራይዙ ላይ ብዙ የለውም እንዳያችሁት፣ ሁለት የሾርባ ማንኪያ ብቻ ስለሆነ ያረኩት። አሁን እዚህ ድንቹ ላይም ቢኖር ምንም አይደለም፣ ብዙ አይደለም ማለት ነው። ለዛ ይሄው እንደዚህ ካረኩ በኋላ ራይዙን አምጥቼ እንጨምረዋለን እና ጋዙን እዚህ ጋር አጠፋዋለሁ የድንቹን። ከዛ በሙቀቱ ራሱ በእንፋሎቱ አብሮ ከድንቹ ጋር እስቲም እንዲሆን ያደርገዋል ማለት ነው። ድንቹም የመድረቅ ነገር አይኖረውም። የራይዙ ውሃና እርጥበት አብሮ እስቲም ሲያደርገው ጥብስ ሆኖ ለስላሳ የለም፣ እንደዛ ቆንጆ ነገር ይመጣል እና በዚህ መልኩ እንደዚህ ሞክሩት። በጣም ነው የምትወዱት፣ ቆንጆ ጣዕም ነው ያለው አብሮ ማለት ነው። ከዛ ከላይም እንደዚህ እናደርግበታለን። መጀመሪያ የጠበስኩት ድንች ነው ይሄ። እና ከድኜ ትንሽ ደቂቃ እዚሁ ላይ አደርገዋለሁ። ከዛ ወደ ጎን አድርጌ ያው ገልብጠን በዚህ መልኩ እንደዚህ መጀመሪያ ላይ እንዳያችሁት ደርሷል ማለት ነው። ይኸው ትኩስ ነው። ያው አትክልት በራይዝ ብቻውንም በጣም ጣፋጭ ነው። በዚህም ደግሞ በድንች ጋር አድርገን እንደዚህ አማራጭ ይሆነናል በሚል ነው ይዤላችሁ የመጣሁት። ያምራል። ከጎኑም ሰላጣ አድርገን አብረን መመገብ እንችላለን። ያው ውስጡን እንደዚህ አድርገን በዚህ መልኩ አዘጋጅቼዋለሁኝ። እንደምትወዱት ተስፋ አለኝ። ከወደዳችሁት ያው ላይክ ማድረግ እንዳትረሱ። አዲስ የሚሆናችሁ ለቻናሌ ሰብስክራይብ በማድረግ የቻናሌ ቤተሰብ እንድትሆኑ እላለሁኝ። ለዛሬ ይዤላችሁ የመጣሁት ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። አመሰግናለሁ።